በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን በሉል እግዚአብሔር ስም እንደምን ከረማችሁ? ሁላችንንም በእያለንበት አምላካችን እግዚአብሔር ይጠብቀን። እንግዲህ ዛሬ የምንነጋገርበት ለተቸገሩት እንርዳ የሚል ነው። በዓለም ላይ በየአካባቢያችን ብዙ የተቸገሩ ወገኖች አሉና ለተቸገሩት እንርዳ። እንግዲህ ችግር ምንድን ነው ስንል ያ ሁላችንም እንደምናውቀው ችግር ለስብዕና የሚያስፈልገውን ነገር ማጣት ነው ባጭሩ። ይህ ማለት መራብ፣ መጠማት፣ እንግዳ መሆን፣ መታረዝ ወይም ደግሞ መራቆት፣ መታመም፣ መታሰርና የመሳሰሉትን ናቸው። ይሄ በማቴዎስ ወንጌል ምዕራፍ 25 ከቁጥር 34 እስከ 40 ድረስ ተጽፎ የምናገኘው ኃይለ ቃል። የሰው ልጅ እነዚህን ነገሮች ካጣ ወይም ደግሞ ከነዚህ አንዱን ካጣ ተቸገረ ይባላል እና ሰው ከፍጥረታት ሁሉ በላይ ትልቅና ክቡር ፍጥረት ነው። እጅግ በጣም ክቡር ፍጥረት ነው፣ ይገርማቸዋል። ስለዚህ ለሰው በጎ ማድረግም ከምንም በላይ ትልቅነት ነው። ለሰው በጎ ማድረግ ማለት ነው። ለሰው በጎ ማድረግ፣ መልካም ማድረግ ከምንም በላይ ትልቅነት ነው። እግዚአብሔር መውደዳችን የሚታወቀው፣ እግዚአብሔር ማምለካችን የሚታወቀው፣ የእግዚአብሔር መሆናችን የሚታወቀው በሰው ላይ በምናደርገው መልካም ነገር ነው። ስለዚህ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል። እኛ ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል ይላል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል የእግዚአብሔር ቃል። ስለዚህ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ሉቃስ 16 11 ላይ ተጽፎ የምናገኘው ኃይለ ቃል። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው፣ ኦሪትም ነቢያትም የሚያዙት ይህ ነውና ይላል ማቴዎስ 7 12 ላይ ተጽፎ የምናገኘው ኃይለ ቃል። እንደዚሁም ለራስህ የምትጠላውን ለማንም አታድርግ ይላል ጦቢት 4 15 ላይ ተጽፎ የምናገኘው ኃይለ ቃል። ስለዚህ ሰው እኛ ልንረዳ እንደምንወደው ሁሉ ለሌሎቹም መርዳት ያስፈልጋልና ችግረኞችን እንርዳ እላለሁ። በሁለተኛ ደረጃ በማን እንርዳ ነው በማን እንርዳ ወይም ደግሞ እንዴት እንርዳ ሲባል በራሳቸው አድራስ መርዳት ይቻላል። ለምሳሌ አሁን ባሁን ባለንበት ዘመን ባንክ አለ፣ በባንክ አካውንታቸው መላክ እንችላለን። ሌላ በዘመዶቻቸው መርዳት እንችላለን። በማን እንርዳ ብለን ብቻ ብዙዎቻችን ጠይቃል። ስለዚህ በዘመዶቻቸው መርዳት፣ ሌላው በበጎ አድራጎት ኮሚቴ በኩል መርዳት ይቻላል። ሌላው ደግሞ ወቅቱ በሚፈቅደው መንገድ ሁሉ መርዳት ያስፈልጋል እና በማን እንርዳ የሚል ጥያቄ እንዳይነሳ ሁላችንም ባጋጠመን በትክክለኛው መንገድ እምነት ባለበት በመተማመን መርዳት ያስፈልጋል ማለት ነው። ሌላው ለማን እንርዳ ነው። ለማን እንርዳ የሚለው ነገር የምንረዳውን ማወቅ ያስፈልጋል። ለማን ነው የምንረዳው ስንል ቅድም እንደተባለው ለተራቡ፣ ለተጠሙ፣ ለእንግዶች፣ ለታረዙ ወይም ለተራቆቱ ወይም ደግሞ ለታመሙ፣ ለታሰሩ ሰዎች ሁሉ ነው የምንረዳው ማለት ነው። ይህን ችግር በማየት መርዳት ያስፈልጋል። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ደግሞ ለሃይማኖት ቤተሰቦች መልካም እናድርግ ይላል ገላትያ 6:10 ላይ ተጽፎ የምናገኙ ኃይለ ቃል ነው። ስለዚህ ለሰው ሁሉ ይልቁንም ደግሞ ለሃይማኖት ቤተሰቦች መልካም ልናደርግ እንደሚገባ የእግዚአብሔር ቃል ይናገራል። ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ፣ ብቻውን ችግረኛውን አድኑ ይላል። ብቸኛውን ችግረኛውን አድኑ፣ እንዲሁም ከኃጢአተኞች እጅ አስጥሏቸው ይላል መዝሙረኛው ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 81 ቁጥር 3 ላይ ተጽፎ የምናገኘው ኃይለ ቃል። ለምን? በብዙ ሰዎች የሚጭበረበሩ ድሆች አሉ። በብዙ ሰዎች የሚጎዱ ድሆች ስላሉ ከነዛ ከሚያስጨንቋቸው፣ ከሚበዘብዟቸው፣ ከሚያታልሏቸው፣ ከሚያጭበረብሯቸው ሰዎች ልናድናቸው፣ ልንረዳቸው ይገባል ማለት ነው። አራተኛ በምን እንርዳ?
በምን ነው የምንረዳው? ስንል በመጀመሪያ በማጽናናት ነው። የሰው ልጅ ሞራል ያስፈልገዋል። የሰው ልጅ ማጽናናት ያስፈልገዋል። ስለዚህ በማጽናናት፣ በጸሎት፣ በመጠየቅ የሚያስፈልጋቸውን ነገር በመርዳትና በማገዝ ልንረዳቸው ይገባል። በማጽናናት ስንል ለምሳሌ በመጽሐፍ ቅዱስ ከወህኒውም ወጥተው ወደ ልዳያ ቤት ገቡ፣ ወንድሞችንም ባዩ ጊዜ አጽናንተዋቸው ሄዱ ይላል። አጽናኗቸውና ሄዱ ይላል። እንግዲህ ያዘኑ ሰዎች ነበሩ ማለት። ስለዚህ አጽናንተዋቸው ሄዱ። የሐዋርያት ሥራ ምዕራፍ 16 ቁጥር 40 ላይ ስናነባው እናገኘዋለን። ወንድሞችና እህቶቹ ቀድሞም ያውቁት የነበሩት ሁሉ ወደ እርሱ መጡ፣ በቤቱም ከእርሱ ጋር እንጀራ በሉ፣ ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት ይላል። ኢዮብ 42 ላይ ተጽፎ የምናገኘው ቁጥር 11 ላይ ኢዮብን እንግዲህ አጽናንተውታል። ኢዮብ በጣም ተቸግሮ ነበር። ስለ ኢዮብ ብዙዎቻችን እናውቃለን። እግዚአብሔርም በነቢያቱ አድሮ ምን ይላል? አጽናኑ፣ ህዝቤን አጽናኑ ይላል አምላካቸው እያለ ኢሳይያስ 40 ቁጥር 1 ላይ ተጽፎ እናገኘዋለን። ስለዚህ በማጽናናት ሰዎችን መርዳት እንችላለን ማለት። ሌላው በጸሎት ነው። በጸሎት ይህ ወገን አለ እግዚአብሔር ሲያስተምር ለሐዋርያቱ፣ ይህ ወገን፣ ይህ በሽታ፣ ይህ ችግር፣ ይህ አብሮ አደግ በሽታ በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ይላል ማርቆስ 9:29 ላይ ተጽፎ እናገኘዋለን። ስለዚህ በጸሎት የታመመውን፣ የተቸገረውን፣ የታሰረውን፣ ያዘነውን መርዳት ማጽናናት ይቻላል ማለት ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወይም ካህናት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል። ልብ በሉ፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሰዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል ያዕቆብ 5:14 ላይ ስናነብ እናገኘዋለን። ለተቸገሩ ሁሉ ይጸለያል። በቤተ ክርስቲያናችን በቅዳሴ ላይ ለተቸገሩ ይጸለያል። መጽሐፈ ቀንዲል ለተቸገሩ የሚጸለይ መጽሐፍ ነው። መስተውቁ ያንዳንዱ ለተቸገሩ የሚጸለይ ጸሎት ነው፣ የጸሎት ክፍል ነው። ስለዚህ በጸሎት ወገኖችን መርዳት ይቻላል። ሌላው ቀጥታ በመርዳት በቁሳቁስ፣ በገንዘብ፣ በጉልበት፣ በተለያየ በሚያስፈልጋቸው ነገር ሁሉ በመርዳት ነው። ለተቸገረው ሰው በጎ ነገር ማድረግ አትከልክል፣ ልታደርግለት የሚቻል ሲሆን ይላል ምሳሌ 3:27 ላይ ተጽፎ የምናገኘው ኃይለ ቃል። ድሆች ከምድሪቱ ላይ አያልቁምና፣ ስለዚህ እኔ በአገር ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝሃለሁ ይላል ዘዳግም 15:11 ላይ ተጽፎ የምናገኘው ኃይለ ቃል። ስለዚህ በመርዳት እጃችንን በመዘርጋት ልንረዳ ይገባል ማለት ነው። አምስተኛ ለምን እንርዳ? ለምንድን ነው የምንረዳው? ሰዎችን ለምንድን ነው የምንረዳው ስንል ውጤቱ ምንድን ነው ስንል ወደ ጤንነታቸው እንዲመለሱ ነው። የታመመ ወደ ጤንነቱ፣ ሌላም ሌላም ችግር የደረሰበት ወደ ስብዕና፣ ወደ ነፃነታቸው እንዲመለሱ ነው። ወደ ስብዕናቸው እንዲመለሱ፣ ወደ መረጋጋት እንዲመለሱ ነው የምንረዳቸው። ስለዚህ ከእኛ ጋር አብረው እንደ ቀድሞ እኩል እንዲኖሩ፣ ስለ ህልውናቸው የተረጋገጠ አኗኗር እንዲኖሩ እንረዳቸዋለን። ሌላው መቼ እንርዳ ነው ስድስተኛ። መቼ እንርዳ? መቼ ነው የምንረዳው? በተራቡ ጊዜ፣ በተጠሙ ጊዜ፣ እንግዳ በሆኑ ጊዜ፣ በታረዙ በተራቆቱ ጊዜ፣ በታመሙ ጊዜ፣ በታሰሩ ጊዜ መርዳት እንዳለብን የእግዚአብሔር ቃል ይናገራል። ስንቴ እንርዳ? ስንቴ ነው የምንረዳው ስንል ጊዜያዊ ችግር አለ። ለምሳሌ ዕለታዊ ችግር የሚገጥሙ አለ። መደበኛ ወይም ቋሚ ችግረኞች አሉ። እንደ የችግራቸው ሁኔታ በተቸገሩ ጊዜ ሁሉ አቅም በፈቀደ መጠን መርዳት ያስፈልጋል። ድሆች ሁልጊዜ ከእናንተ ጋር ይኖራሉ። በማናቸው በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ ይላል ማርቆስ 14 ቁጥር 7 ላይ ተጽፎ የምናገኙ ኃይለ ቃል። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ እንግዶችን በመቀበላቸው ሳያውቁ መላእክትን እንግድነት ተቀብለዋልና፣ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል እንላለን ለእግዚአብሔር ቃል ዕብራውያን 13 ቁጥር 16 ላይ ተጽፎ የምናገኘው ኃይለ ቃል ነው። እንግዲህ እግዚአብሔር ቃል በየት እንርዳ ይላል። ስምንተኛ በየት እንርዳ? በየት ነው የምንረዳው?
እንዴት ነው በየት አከበል ስለ ችግረኛው ባለበት ቦታ ሁሉ የተለያየው በቤቱ ሊሆን ይችላል በስር ቤት ሊሆን ይችላል በሆስፒታል ሊሆን ይችላል አፈላጊም ሆነ ያን በመንገድ ላይ ወድቆ ያገኘውን ሳምራዊ ለከ ወደ ግዶች ማራፊያ ለዛ ለሚያሳመው ሰው ዋጋ ሰጥቶ በግዶች ማራፊያ እንዳስቀምጦ እንዳደረገ ሁሉ በቤታችን ማረግ እንችላለን በዛ መርዳት እንችላለን የምንም ችግር የለም ዋናው መርዳታችን ነው በቤትም ይሁን በሆስፒታልም ይሁን ብቻ ችግረኛው ባለበት ቦታ ሁሉ መርዳት ይቻላል እንዴት እንርዳ ነው እንዴት ነው የምንረዳው ስንል በግል መርዳት ይቻላል በጋራ መርዳት ይቻላል በርቀትም ሆነ መርዳት ይቻላል በቅርብም ሆነ መርዳት ይቻላል ይሄ ምንም ችግር የለውም በጎ ነገርን የሚከለክለው ህግ ምንም የለም ስለዚህ በጎ ነገር ብታደርጉ የሚያስጨንቃችሁ የሚከለክላችሁ ህግ የለም ነው ሌላው የምንረዳው ሰዎች መልሰው እንዲከፍሉ ነው ብድር ነው ስንል አይደለም በነፃ ነው የምንረዳው ለነሱ በነፃ እንረዳለን እግዚአብሔር ግን እኛን ደግሞ መልሶ ይረዳ ዋጋ የምናገኘው ከእግዚአብሔር ነውና ይሄንንም ልናውቅ ይገባል ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል አለ ለብብ ለእግዚአብሔር ያበድራል ለድሃ ቸርነትን የሚያደርግ ለድሃ በጎ የሚያደርግ ለእግዚአብሔር ያበድራል በጎነቱንም እግዚአብሔር መልሶ ይከፍለዋል አለ ምሳሌ 19 17 ላይ ተጽፎ የምናገኘው ኃይለ ቃል ለችግረኛና ለምስኪን የሚያስብ ምስጉን ነው እግዚአብሔር በክፉ ቀን ያድነዋልና ይላል መዝሙረኛው ዳዊት መዝሙር 40 ቁጥር 1 ላይ ተጽፎ የምናገኘው ኃይለ ቃል ልብ በሉ እንግዲህ ለችግረኛ ለምስኪን የሚያስብ ምስጉን ነው እንኳን የሚረዳ እንኳን የሚሰጥ እንኳን የሚያስብ ራሱ ምስጉን ነው ይላል እግዚአብሔር በክፉ ቀን ያድነዋል በዛ በለተ ምጻት በቀኝ አቆመዋል በክብር ያስነሳዋል መንግሥተ ሰማያትን ያወርሰዋል ማለት ነው ንጉሱም መልሶ ይላል እውነት እላቸዋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል ማቴዎስ 25:40 ላይ ተጽፎ የምናገኝ ማለት ነው ስለዚህ ለአንዱ ችግረኛ ማድረግ ለእግዚአብሔር ማድረግ እንደሆነ ራሱ እግዚአብሔር አረጋግጦልናል ራሱ ነግሮናል ስለዚህ እንድትወዷቸው ወይም ደግሞ እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ ኃጢአተኞች ደግሞ ይህንኑ በትክክል እንዲቀበሉ ለኃጢአተኞች ያበድራሉና ይላል ስለዚህ እንዲያበድሩን መልሰው እንዲሰጡን ከሆነ ምንሰጣቸው ምስጋና የለውም ይሄ መልሶ እነሱን ማስጨነቅ ነው ስለዚህ እኛ የምንቀበለው ከእግዚአብሔር ነውና ከእግዚአብሔር ዋጋ ለማግኘት ችግረኞችን ልንረዳ ይገባል ሉቃስ 6:34 ላይ ተጽፎ የምናገኘው ኃይለ ቃል እውነት እላቸዋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም በማለት እግዚአብሔር ነግሮናልና እውነተኛ የሆነውን መረዳዳት በመረዳዳት የተቸገሩትን በመርዳት መልካም ሥራችንን የበለጠ ልናጠናክር ይገባል ይሄ ማቴዎስ 5 ቁጥር 20 ላይ ተጽፎ የምናገኘው ኃይለ ቃል ነውና ችግረኞችን እንርዳ በየአካባቢያችን ብዙ ችግረኞች አሉ በቅርብም በሩቅም ያሉ ወገኖች ስለዚህ አቅም አንሷቸው ያንን ችግራቸውን ለመቅረፍ ለማስወገድ በጣም አቅም አንሷቸው እርዱን እያሉ የሚጮሁ እርዱን እያሉ የሚያሰሙ ስላሉ ሁላችንም በየአካባቢያችን በቅርብም ያሉትም በሩቅም ያሉትም ልንረዳቸው ይገባል ችግረኞችን እንርዳ ችግረኞችን እረድተን እግዚአብሔር እረድቶን ሁላችንም ንስሐ ገብተን ታርቀን ስጋው ደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን ያመናካችን መልካም ፈቃድ ይሆንልን ወሰባት ለእግዚአብሔር እግዚአብሔር ከሁላችን ጋር ይሁን።